ሰላም ሰላም፣ እንደምን አላችሁ? ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? አለን፣ እግዚአብሔር ይመስገን። ዛሬ ደግሞ አዲስ የሆነ መረጃን ይዤላችሁ ወደ እናንተ መጥቻለሁ። ይዤላችሁ የመጣሁት ድምፃዊ እጅግ በጣም ተወዳጅ የሆነውን ድምፃዊ ታደለ ሮባን ነው። ለቻናላችን አዲስ የሆናችሁ ቻናላችንን ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። አዳዲስና ፈጣን የሆኑ መረጃዎች ሲደርሱ በፍጥነት እንዲደርሷችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ተወዳጁ ድምፃዊ ታደለ ሮባ ዛሬ ደስ በሚልና በሚገርም ሁኔታ ባለቤቱን ቤተልሔምን አራስ ቤት ሳለች በሚገርምና በሚደንቅ ሁኔታ ሰርፕራይዝ አድርጓታል ማለት ነው። ሰርፕራይዙም እጅግ በጣም ደስ የሚል ሰርፕራይዝ ነበረ። እንግዲህ ታደለ ሮባ ድምፃዊ ታደለ ሮባ ማለት ነው ቀና ሰውና ሙዚቃውም እጅግ በጣም ደስ የሚል ብዙ ተከታይ ያለው አርቲስት መሆኑን እናውቃለን። ቋንቋውን የቻልነውም የማንችለውም ሲያንጎራጉር በድምፁ ስለሚስበን የብዙዎቻችንን ትኩረት መሳብ ይቻልና እጅግ ደስ በሚል እንጉርጉሮ የብዙዎችን ቀልብ መሳብ የቻለ ጎበዝ አርቲስት እንደሆነም ይታወቃል ማለት ነው። ታደለ ሮባ እንኳን ለዚህ አበቃ፣ እንኳን ደስ ያለክ እንለዋለን። ቤተልሔም ባለቤቱን ቤተልሔምንም እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ በሏት። አራስ ቤት ነው ያለችው፣ አራስ ቤት እያለች ነው ሰርፕራይዝ ያደረጋት። እንኳን ደስ ያላችሁ። እንግዲህ ድምፃዊ ታደለ ሮባን ብዙዎቻችን እንደምናውቀው በሚዘፍነው በሙዚቃዎቹ ነው የሚታወቀው ማለት ነው። እጅግ በጣም ጎበዝ እና ታታሪ አርቲስቶች በጣም ብዙ ቢኖሩም ከእነሱ መካከል ሊጠራ የሚችል እሱም ጎበዝ አርቲስት እንደሆነ ነው እኔ የማውቀው ማለት ነው። በሀገራችን በኢትዮጵያ እጅግ የሚገራረሙ ቆንጆ ቆንጆ አርቲስቶች አሉ። ከእነሱ ዋነኛው እንግዲህ አንዱ ታደለ ሮባንም መጥቀስ እንችላለን። እሱም በጣም ጎበዝ አርቲስት እንደሆነም ይታወቃል።